takes to the recent. Aynı aracı hayırlı? Ya. Şu paranlık kana geldi. ميدش نو دي تاديا اسرار بده انا الناس وتشكو قدموا شاس بيبت انجي انش ما غبي እዚህ ቢሮ እንዳትመጣ ተነጋግረን አልነበር? አዎ። ግን አንድ ፌቨር እንድትሰራልኝ ነበር አመጣ። ጓደኛዬ ከውጭ መጥቶ ሰሞኑን ያገባል። ሰርጉ ላይ ከባለቤት ጋር ተገኝ ስላለኝ አብረሽ እንድትሄጂ ነበር። ዛሬ ሰው ሁሉ ያለ ሰርግ ወሬ የለውም እንዴ? ምን ያድርግ? ጾም ተፈታ አይደል? እልቅስ ማታም ይመጡ እንግዶች አሉ። መኪኖቹን አዘጋጀ? Please, ask me but next week no sir. ምን አድርግትለኛል? ሰው ከተጋባ ግዴታ መውለድ አለበት እንዴ? ለምን ልትጠፍተኝ? በየት በኩል? አትናገር። ላናግራስ ሙክል ታኮርፋለች። ግዴ ለማትጨነቂ አንድ ቀን ይሆናል ብላ ታለቅሳለች። ጀምስ ዳር በዚህ ምክንያት ብቻ አይፈርስም ማለት ይበተን ምን ነው ያን የተረገመ ቀን በቀረብ ይኖር ለጽንሱ መጨናገፍ እኔን ጠላት አድርጋ ይዘኛለች የከስተመሮቻችን ሆቴል ቡክ ተደረገ አዎ ግን ሪኮንፈርም አድርኩን ብለዋል ጥሩ እሱን አንቺ በደንብ ተከታታዩ እሺ ሶፎኒያስን ምን ነው ሰሞኑን አላየሁት
አራለ አልገጣጣም ብላችሁ ነው ታዲያ ምንድነው እዚህ የሚመላለሰው ልጅ ማ በልሁ በጊዜ ሰብሰብ ማለት ነው የሚሻለው ደግሞ ስለምንድነው ማትጋቡት ለምን አትጋቡም እስከ መቼ ነው ልጅነት ምንድነው የምትጠብቁት አስቡበት እንጂ እሺ ፈልገሽ ነበር? እንደውሉ ይግርም ምስለኝ ነው ደወልኩልህ። ምን ገጠመሽ? ይኸውልህ ጠዋት ዳኒ ሊያገባ እንደሆነ ሰማሁ። ታናናሾቼ ሁሉ እንዳገቡ እኔም እንዳስብበት ተነግሮ ቢሮ ስገባ ደግሞ አቶ በልሁ የሰርግ ፕሮግራም ስላለኝ አብረን እንሄድ አይለኝ መሰለኝ። አሃ ምሳ ግብዣው መልኩን ቀየረ ማለት ነው። ከዛ ደግሞ አስማረ ተጋቡ እንጂ ምንድነው የምትጠብቁት? ዛሬ ወርሽ እንዴት ነው? መቼ ነው የምንጋባው? እስከ መቼ ነው መጠበቅ ያለብን? ሶፊ ንገረኛ። ሜላት መረቅ? አዎ ሜላት መረቅ። 5 አመት የጠበቅኩን ያላሳዝነ? መልስልኛ። መልስ የለህም? ايه انا مالسه من هنا ماشي ما انت دي ما يدرك انك غاباس تبان ለምን አትጋቡ? አንተ ነህ ያየው ሰው ቤት ወኩል ያገማል። አይገርምሽም ግን ወንዶችና ጋብቻ እኮ አብረው የሚሄዱ ነገሮች አይደሉ? እና ምን ተሻለኝ? 28 አመት ሆነኝ። እስኪ ሙች በይ። ሙች ከቤት ስንገናኝ እርሱ ተነስተ ምን እንደሚል እንሰማዋል። ኦ እንዳታጨቃጭቂኝ እናቴ። ኧረ እባክሽ ዝም በይ። ምን ያመጣል? አብረን ነው አይደል የምንሄደው? አአ እኔ ደረስ ምልበት ጉዳይ አለኝ። እሱን ስጨርስ እዛው እንገናኝ። ቻው ቻው። እሺ ሶፊ መቼ ነው የምንጋባ? ስንት ጊዜያችን ነው? እኔም 28 አመት ሞላኝ። ሰው የራሱ እቅድ አለው አይደል? መቼም ሰዎች ተጋቡ ስላሉ ነው የምንጋባው። እውነት አንተ ቅድም የምትለው ትዳር አለ?
ታዲያ ለምንድን ነው ጥያቄው ሲነሳ የሚያመ? መተንፈስ ብቻ ሌላ መልስ የለህም። እኔ አሁን በጣም ደክሞኛል። አግብቼ መወለድ ፈልጋለሁ። ተናናሾችሽ ቀደሙሽ መባልም አልፈልግም። እንዴት አንተ እንዴት ብየነው ለቱን የምነግራት? ዩብን ይያዩ ነው ነገ ተባ ሰጋጭ። እና አስከንሽ የሚላት መረክላል። የቀራት አንድ አመት ከዛ ምን ልትፈጠር? እኔ ለራሴ ጭንቅላት ይይዝ። ምንድነው ነው? ጥያቄው በተነሳ ቁጥር መበሳጨት መጥያው ነው እምሽ? ወዴት ነው የሚሄድ? ምን አውቃለሁ? እንዴት ነው የተፈጠረ ነገር? እሺ ምክንያቱስ? ያው የተለመደው ሜላት መረቅ ቤተሰቦቼ። እኔ ግን የማይገባኝ እሱ ብቻ ነው ቤተሰብ አስተዳዳሪ። ተሰኒ የቤተሰብን ችግር የሚያቀይ ደረሰበት ነው እንደዛ አትበይ። ሴቶች ከወደዱ እስኪ ያገቡ ድረስ መከራ። ከዛ በኋላ ያንገበግበዋል። ሚስት ማለት ነው አባብ ጫማ ማለት ነው። እንቅ አድርገ የምታስጨንቅ አታወልቀው ነገር ባዶ ግረን ይብስባ። እነቱን ለመናገር ትዝታን ባላገባት ኖሮ ይያልኩኝ። ባታገባት ኖሮ ሁሉ ነገር ይቀር ነበር ማለት ነው። አንዳደ ቢያንስ ካሁን የተሻለ ፍቅር ይኖረን ነበር። አንተም እኮ ትዝታን ተከሳለህ እንጂ ስለ ችግራችሁ እንኳን አናግራት አታውቅ። አየ አለመነጋገር ቦታ ከመያራርቀው በበለጠ ነው የሚሰፋው። ለምን አታረግሽ? ምን? እቴ ሶፊ የሚወድሽ ከሆነ ስታረግሽ አማራጭ አይኖረው። የሚያቀርባቸው ምክንያቶች ሁሉ ከፍራት የመረጩ ናቸው። ስታረግሽ ደግሞ ፍራቱ ይገፈፈለታል። በይ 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 ይሄን የሰይጣን ጆሮ አይስማ። እንዴ የሚጥጥን ከዚህ ያወቅሽ? ቆይ አረግዝኩ ልበል? ፍራውት ቢብስበትና ዞር ቢብለኝስ? ይሄ አይሆንም፣ በፍጹም አይሆንም። እኔ እውነቱን ነገርኳትና ተመረመርኩለት። ውጤቱን እንደፈራሁት ቢሆንና ማስረገዝ ባልችል እሷን እየታገረባት አገባኝ። እኔ ማላውቀው እውነት ምንድነው? ድሮ የሰፈር ኳስ እየተጫወትን ብልቱ ላይ ተረቅጦ ጉዳት ደርሶበት ነበር እና መውለድ ባልችልስ ብለህ ትፈራለህ? እንጂማ ሜላት አይደለችማ ምክንያት። ንገራትና ተመርመር ከዛ ተወስናላችሁ። አለመነጋገር እኮ አደጋ ይከፋል። ይኸው አንድ ያስወርዷት ደግማ ማርገስ ስላልቻለች አረ ነጋጥ በሚጨቃጨቁ። እኔ ማስወልድ ባልችል እንዴት አርጋት አገባኝ? ሶፊ የፈራሽውን ቢለኛል ብለሽ ከሆነ የውሸት አረጋስኩ በይ። የውሸት? አዎ ስንት አመት ሴቶች እየተጠቀሙበት አይደል እንዴ? የውሸት አረገዝኩት ይዋልሽ የሚለውን ከሰማሽ በኋላ የእውነት ማርገዝ ምን ትሆናለች? አይቀርላት። ወንዶች ፈሪ ስለሆኑ ማደፋፈሩ የኛ የሴቶች ድርሻ ነው። ይሄ እንዲያውም አሪፍ ይመስለኛል። ከአባትሽ ጋር የሚያጣላሽ ነገር የለም፣ አንቺንም ጭንቀት ውስጥ የሚከትሽ ነገር የለም። እና ሁሉ ይድለት የሶፊ ጋር መጀመሪያ የሰማረን በልቦናችን ያሳድርልን። ወንዶች ግን አንድ የሚያደርጋቸው የሆነ አረገዝን ሲባሉ የሆነ የሚያረጋቸው ነገር አለ። የታውቀሽ ነው ደግሞ አንቺ ከመሬ ነው። አንዳንዶቹ ይደነግጣሉ፣ አንዳንዶቹ ኤሌክትሪክ ካልጨበጥን ይላሉ፣ ይሳደባሉ፣ ይጮሃሉ። ምን ይላሉ?
ፕሮግራሜን አቃወስሽብኝ ምናምን ምናምን ልክ አንቺ ግን ይሄን ብሎ ሲጨርስ ወደ ጉዳይሽ መጣት። ታዲያ ግን መቸኮል የለብንም ሁሉንም ነገር በርጋታ። ታዲያ ማርገዝሽን እንዲያምንሽ በደንብ አድርገሽ ምን አቀባናት ማለት ሳቅ መጣ። ሞዴስ የለኝም እኔ። እኮ አይደለም እንዴ የሚመጣው? እኔ አራት ቀን ሆነኝ ከጨረስኩ። እህትን ጠይቅልሽ? ቶሎ በይሽ ልቆልሽ። እህት ሞዴስ አለሽ? ወይ ሳትዘጋጅ መጣ። ዳይፐር አይሆንሽም ወይ ላምጣልሽ? በ የማምሽበት አንተ ነገ እንዴት ነው የምትመልስልኝ? ሚስተር እኮ ነኝ። ንቀት ነው አንተ ውሻ። ደውልልኝ ስልኩን ይዤ ነው የጠራው። ላግኝሽ ይችላል። ለምን እንደፈለኩ እስካሁን አልጠየከኝም? ሐሳቡስ ገብቼ
ምን ነበር? ምን ሆነሻል? አርድ እየጠየቅኩሽ ነው። አርድ ችግር አለ? ቶሎ እንዳትነግሪው እሺ? ይጭናቀው በደንብ ይጭናቀው። ምን ሆነሻል? አርግሻለሁ። ምን? ሆን ብዬ ያደረኩት ነገር አይደለም። ማንኛውም ሴት ፈልጋ ከትዳር ውጭ አታረግስ። ምንድን ነው ያልሽው? ልድገምልህ? ሊሰድብሽና ሊመታሽ ስለሚችል ተጠንቀቂ። ዳር ምን ዋጋ አለው ብለሽ ዋናው ልጅ መውለድ ልጅ ተወጃልሽ ለሳ ሀረ መውለድ እሱ ለሰውየው እንዳለኝ ነገር ነው የሚወሰነው ደ ምን ነው እንደዚህ አይይኝ ሃይ ፈላጊና ተፈላጊ ሳይገናኙ ሲቀሩ ገርሞኝ እኮ ፈላጊና ተፈላጊ አይገናኙ ዛሬ አብረን ነው አይደል ምናድረ? ካማን ጋር ካንቺ ጋር ነው? ደፋር በጣም ደፋር ነሽ እሺ? ልጅ ሞለ አትፈልጊም አይደል? አረ በእናት ወይ ሶፊ ጉድ ሰራኝ። አንቺ ምን አለብሽ ልጄ? እኔ ራሴ ሊፈነዳ ነው። ከዛስ በእናት የትላንት ታሪክ በስልክ አይደለም እህተና አናግሬ መፍትሄ የግድ ነው። ከቢሮ ስመጣ አብረን እንሄዳለን። ማታ አሁን አስፈቅጄ ልወጣ ነው። እኔስ? እኔስ? በይ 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 ይሄን ሁሉ ሀሳብ ሳትነጭ ውዬማ አይዲያዬንማ አልሰረቅም። አይገርምሽም? አብረን ነው የምንሄደው። አስፈቅጄ እወጣለሁ እኔ። ቶሎ በይ። እኔ አሁን ተመልሼ ስራ ገብኝ። እህታ! ሄሎ! እሺ እንዴት ነሽ? እንስማ ሶፊን አግኝቼው ነበር። እሺ እኮ ምን አለ? ነገርኩት እኮ። ምን አለ? ጥያቄ ግልጽ አይደለም። እንደተባባልን ራሴን አረጋግቼ እኔ ጠፋሁ። ለምን አትነግሪንም? በጥፍ ይለኛል ብዬ ስ ተነስቶ ጥምጥም አይልብኝም። ከዛ በኋላ ወሬው ለተቀየረ ልጄ የልጄ እናት እራት ጋበሰኝ። ቦታን ቀይራለ ወጣን።
ለምንድን ነው እንደዚህ የሚሆን ስለማለት? እዩ ምን ነው? ምን ነገር ነው? እድለኛ ነሽ። እድለኛ ይዛ ኮለኝ ጥሩ ሰው ለሴትም ወንድም ይሆናል ብለው አጸደቁት። ግን ምንም ጥርጣሬ ላይሽበትም እሱ ነው ያስጨነቀኝ። በስሩት እኮ አባት ሆኗል። በምንም ተአምር እንዲያዝልብኝ አልፈልግም። እኔ ግን በአንዴ ማመኑ እንድጠራጠር እኔም ያመን አይመስለኝም። እሺ ለመሆኑስ የለልጁ ስሙን ማን ያወጣለት? ሶፊ ምንና? አይ ምንም ካልጠፋስም ብዬ ነው። ከሚወዳት ልጅ ጋር ጋብቻ መፈጸም ይፈራሰው ባጥ የተነስተ ልጅን የሚያክል ነገር አምኖ መቀበል በጣም ነው የሚገርመው። ከሆነ ደግሞ የኡነት ማርገስ ጋብቻውን ማፍጠን። እኔም ወደፊት መሄድ እንዳለብን ነው የሚሰማኝ። ምክንያቱም አሉኝ የሚላቸው ጓደኞች ሁሉ በአጋጣሚ ሰምቷል። ውሸት መሆኑን እንኳን እሱ አምኖ ቢቀበል ሀሚትና ተረቡን አይችልም። ይሄ እንደውም ወደ ከረረጠ የሚከታችሁ ነው ይመስለኝ። የትላንት ደስታውን ሳይ እኔም የተመኘሁት እነት አርግዤ በሆነ ብዬ ነው። እርግጠኛውን እንጂ እኮ ማርገዙ ቀላል ነው። ለምን እንደሚንከባከብ ይያለ? መጀመሪያ ግን እሱ ማመኑን እርግጠኛ መሆን አለበት። ምን ነክቶ ነው አንተ? ምን እንግዶች እነዚህ ቀጥረ ይልቁን ስቶናና አምሳንብለ ምንም ሳሰራ ምሳን ነው ታጥላለህ እንዴ? ሰካራ ለከገጨ ይመስል አከናነት ናርዲ ማታ መጣጣት አልነበረባስ ነው። ሙት እርጉዝ ሴት ከፍተኛ ጥንቃቄና ክትትል ያስፈልጋታል። ያለበለዚያ እንደኔዋ በሁለት ወይም በሶስት ወር ሊጨናገፍ ይችላል። ይህ ሁሉ ደስታና ፈንጠዝያ ወደ አዘን ይቀየራል። ሶፊ ናርዲንና ልጄን ወጥረ መንከባከብ አለብን። ኳስ የለ ጃምቦ የለ ሲጠሩ አቤት ሲልኩ ወዴት ነው ማለት ያለብን? ታዲያ አንተን ፈጽሞ የተከለከለ ነው ነው እንኳን ደስ አለ። እንኳን አብሮ ደስ አለ። ነገርሻቸው እንዴ? መስማት አልነበረብኝ። ኖ ኖ ለኔ ማኪያቶ ለኔ ስፕራይት በሎ ወተት አምጪ። ወተት? እኔ ወተት አልወድም። በል ምድ አለብሽ ግድ አስለምዷት እንጂ። እንዴ አስለምዳት አለልም እንጂ። ጠይቅሻለሁ ብዬ ሳልጠይቅሽ ዛሬ ቼክአፕ ነበርሽ አይደለ? ምን አሉሽ? ምን ቼክአፕ ነበርሽ እንዴ?
በእምነት በመልካም ጤንነት ላይ ነው። ይዞልሽ አለሽ? የለቅሶ ቤት ምግብ። የለቅሶ ቤት ምግብ አማራሽ እንዴ? በበበበ ጂሽናሽ ደሞ ልጁ ላይ ሽታ እንዳይወጣበት እንጠይቃቸው ሴቶች አሉ። እንችላለን። ምን ይሆንሽና ጊዜ አንፍጅ ልከተለው። አምራስ ነው አፈርኩ ነፍሰቱ እሽ ወጥሽ አጥራጥ የቱን እሱ ይፈልገውና እኛ ኮክስና ገር ለብሶ ደርሰን እየመጣን ቅቤ ይዘን እየመጣን ያርክሽ ያካባቢ ምን ምናለ ዘንማን በተፈታና ነበር እኔ እሷ የሚቀርና ዳቦ ነው አይ ግዴ ለሚተኛል አንቺ ምን ሆነሻል አልቅሽ እንጂ አልቅሽ ያማረሽን ካላገኘሽ እኮ ይለቀሳል ያማሽ ካራካልቅሽ አይዞሽ የመጀመሪያው ነው እንዴ የመጀመሪያው ያንተ ልጅ ነው አዎ የኔ ልጅ ያው ሻል ማማኑን እናረጋግጣል ተባባል እና በዛ መልኩ ነው ድንገት መጣልኝ አደረኩት ህይወቴን ስለመሰቃቀልሽ አመሰግናለሁ ና አዎ እንደም ካሁን በኋላ ምክርሽን አልፈልግም እ ትሰሚኛለሽ ምክርሽን ካሁን በኋላ አልፈልግም አራት ሴት ቅይጥ ምግብ በብዛት መመገብ አለባት ያው ስትወልደው ለጡት ለምናም ነው እንደሆነት ነው ስለዚህ ቀይት ከምከም ድረስ ይቀርኩ ብቻ አይደለም
ማዛዛጋስ ታልካለ ነው ወይስ ሰራተኛ ነው? እኔ ራስ ብቻ ነው ብራዘር ጋር ይለኝ እኮ ሷግሪም እንደዚህ ማህበር ብቻ ነው እንዴ? ሶፊ በልጃችን ቀልድ ይለምሽ ወተት እኮ ነው። ሴት ልጅ በእርግዝና ጊዜዋ ብዙ ወተት መጠጣት አለባት። ምን ችግር አለው? ብርጭቆ ብትጭ ለልጃችን ስንላች። አይ አልጠጣም ሶፊ ቀርብ። እሺ ሽልማት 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 ሶፊ ይሄ የመጨረሻው ብርጭቆ በቃ። ሶፊ በጣም አበዛ። በቃ እንዴ ሁሉም ወተት በአንድ ቀን መጠጣት አለበት እንዴ? በኋላ ትጫወታለሽ። በቃ ይሁንጆ። ሽልማቴ ግን አለ አይደል? አዎ። የልጃችን የመጀመሪያ ስጦታ እና ለሳሳ አቤ ትንሽ Thank you.
እንደፈለክሽ ቀን አገባይ ዝግጁ ናርዶስ የማን ልብስ ነው የለበሽው? መቼ ገዛሽው? ሰሞኑን ባለፈው ሳምንት። ምን ይሆነኝ ብለሽ? ፋሽን ስለሆነ አትዋሽ። አርግዘሽ እንዳይሆን ብቻ። ያለ ምክንያትማ እንደዚህ አይነት ልብስ አትልብሽ። አረ ማዬ ሙች እንደዛ አይደለም። እንደው ልጅ ያደራሽ ከሆነም ቀድመሽ አሳውቂኝ። እሱ እንደሆነ ክብሩ ከሚነካ ሞቱን ይመርጣል። ጀምሮት ይሄን ያለው በልጅ ደስታ ወይኔ ናርዶስ ሶፊ ያረገዝኩ መስሎኝ ነበር። በጣም ስለሞድ እንድታገበኝ ብዬ ነው የፈጠርኩት። ምን ነው ይሄ? ማይሆን ደስታውስ? ያው ላይቸው ማላቀው ፈንጠዚያ ነግሬው ቢያምነኝ سلام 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 سل
ጥር ምጥን ምናምን ይባልና ሁለት በሬ ታረጋ ምንድነው ደሙ እየምጠሩት ሰው ብዛቱ ምናምን አረግዝ ነው ምን አረግዛለሁ አይደል ናርዲ ጠርተሻል እንዴ አረ ወተትም ጀምራ ያለው ለጡቴ እና በዚህ በሌሊት እንዴት ደወልሽ ለሊት ወይኔ ጉዴ የተ ይቅርታ የኔ ቆንጆ በጠበጥኩሽ አይደል ምን ነው በዚህ ለሊት ስልክ ደውዬ እኮ ነው እሱንማ ሰማሁት ሰማሁት የደወልሽ ምን ስልክ ነው? ስልኩን ለማን ነው የደወልሽ? ለጓደኛዬ። ለጓደኛዬ? ስልኬን እኮ ባትሪ ጨርሶ ነው። ሴት እኮ ናት። ስም የላትም እንዴ? አላት እህት። ጥሩ ጥሩ ያለው እንዴ በምን በወተት ለሰን ማታ ዘውን ገናኛ በቃ እሺ ታንክ ዩ እሺ እሺ ቻው ሰላም ለሊት ደወልሽ ለዛ ሰክሬ ነው መሰለኝ እሚዞ ምጨብጦ ሳጣ ደወልኩልሽ ግን እኮ የቀለበት ከጋብቻ በፊት አይደረግ በፈለኩት ጊዜና ሰዓት እንደሚያገባ ይነግሩኛል ዛሬማ ቢሮ ግራጂን ማረግበት ጠፍቶ አንዴ ደግሞ እንደው ድቀኝ ያደረግ በሳሙና ስታጠብ ደግሞ ሙልጭ ይላል አዎ ዝሮ ሲጀማሪ ነገር ግን ሰኔን የመሰለ ወሬ ሰምታ እንዴት ሳደውልልኝ አልነገርኳት
ቆየው አይደል? አረ የወንዶች እንት ቤት ቢዚ እንደሆነ የታወቀ ነው። ታጨውሽ ናችሁ ለማለት ነው? አልወጣኝም። በእናት ሶፊ ደና ነው? ደና ነው። ዛሬ ወደ ኩሪፍቱ ሄዳለሁ። ከናርዲ ጋር? እንዴ ድሮስ ፍርጉዝ ሚስቱን ትቶ ከማን ጋር ሄደልሽ? አረ በእናትህ እንኳን ተው። ሸሲ ደጋግም እውነት ይመስላል አሉ። አልገባኝም። ምንም አይጠቅምም እንኳንም አልገባህም። ምንድነው ሰኒ? አይጠቅምህም አልኳ አይደል? ናርዶስ እርጉዝ አይደለችም አይደል? ድሮም የነፍሰ ጡር ባህሪ አይቼባት አላውቅም። እስኪ የነፍሰ ጡር ባህሪ እንዴት ነው? ዝም በይ ዝም በይ። ክፉ ክፉዎች ናችሁ። ማነሽ? ደብል ጂ አውዚው የባብነትስ ጉዳይ ዛሬ ላንጋ ነው የሚጠራው። ምንም ሳይጠረጥር እውነተኛውን በእምነት ነው ይሸለት ነው። ወይኔ እግዚአብሔር በረዳን። ዱ ምን አይነት ማጥ ውስጥ ነው የተዘፈቅነው? አሁን እየተስተካከለ ይመስለኛል። እንዶ መንታውን አርግሽለት በእምነት ወንዱና በእምነት ሴቷ ብለን ለየች። ከፈለገ በእምነት ቁጥራት ቁጥራት ይበላቸው። ዛሬ ማንዳና አክስቶችን ገድዬ ነው አባዬን ያስፈቀድኩት። አንቺ አበዛሽው። አክስቶችን እኮ በቁማቸው ጨረሻቸው። አባዬም ሳይነቃብኝ አይቀርም። የእሷ ልጅ ዘመዶች ቅዳሜና እሑድ እየጠበቁ ነው እንደሚሞቱት አይለኝ መሰለኝ። Hello. Hello. Hello.
من؟ ما ناتي متدول. سنيت نجينا برسقادي. هل أنا من دونه سرقان ما تنسوا؟ سلال فلكوا. ما فلالك على ما فلالك لا يمدر ساتشونين يلا. تزو. سنيت كوينا برسقادي. سل ما دجاج منك رهينا. دجاج ما تدول كن لمن سرقان تنسوا. مستر ساتاسبو نكرتش يا من مستر ناردوس كاسوفونياس اندال ركزتشنا من هنا؟ من؟ رقصونا استقلوا هذا؟ أنا استقلاش
አንቺም ውስጥ ያለው ስሜት ደግሞ ነው ይመስላል። ቢያንስ ግን ለልጃቸው ስንል ደግሞ እነዚህ ነገሮች ነው ቆም። እንደው ምንም ችግር የለውም። በወሊድ ወቅት ምጥ ይቀንሳል ይባላል። እኔ ደግሞ ከባለቤቱ ከዮብ እንደሰማሁት ሚስቱ አርግዛ ሁለትም ጊዜ ያስወረዳት ወሲብ ስለሚያደርጉ እና ምንከው ኦፍ ኮርስ ለምን እንደሆነ ማለት ነው። ደግሞ ከዮብ የተሻለ እንደዚህ አይነት ነገር ለውቀት ያለው ሰው አላውቅም። ደግሞ እኮ እርጉዝ ሲኮን በጣም ያምራል ይባላል። እንደዚህ አይነት ነገሮችን መውጣት ደግሞ የኔ አይነትነት ምን እንደሆነ ካለ ይልቅ ስለሰራችሁ ከአራት እስከ አምስት ሰዓት ብንነሳ በጊዜ እንገባለን። ምን አስቸኮለን? የሰርጉን ቀን ብንወስን ግን አሪፍ ነበር። እማዬ የምትጠይቀኝ አንደኛ መቼ ነው ብላ ነው። እልቅስ ከቦርሳ ውስጥ ሎሽን አቀብለኝ። ደሞ ምን ያረግልሻል? እናንተ በቃ ቋሚ ፊልድ ቃጩ አረጋችሁ ሳር? ይልጣል? ይቀመጥ። የሰርጉን ቀን መወሰንን በጉልበት ወስደሽ? በጉልበት እኮ አይደለም፣ ቤት ላማክራቸው ብዬ ነው። ለጋብረን ብንሄድ ተቸገረ። አልትራሳውንድ? አልትራሳውንድ ዮብ 5 ደቂቃ ስራነሽ ብሎኛል። ያው እኔም አንድ 5 ደቂቃ ከብሩ አስፈቅድና አብረን ሄደን ቼክ እናደርጋለን። በዛ ላይ ደግሞ በእምነት ወንድዩን ሴት ማወቅ ፈልጋለሁ። ዛለም ማይደው የነግራታል። ስታሳዝኑ እንደዚህ መስቀልቀል ብላችሁ ነው የምትወልዱ ላይ? የልጄን ጾታ ሳውቂኛል። በቃ አታልቅሽ፣ እሺ ተረጋጊ። እስከ መቼ ነው የምረጋጋው? 9 ወር እስከሚሞላ ምን አባቴ ላድርግ? እኔም እኮ ጭንቅ ብሎኝ ነው።
ምንም ችግር የለም ቢሮ መጣችሁ ማውራት እንችላለን። እሺ በጣም አመሰግናለሁ። እሺ እሺ ሰላም። ምን እያፈጠጥክብኝ ቆም ይታወቃል። አይ አንዴት እናማረብ መሰለኝ ስልኬ ላታነሳ ማ ናኑ። ፍቅር ይያልኩሽ ሊከሻት ነው በሽታ ሸምታ መጣች። ጓደኛዋ ናት ብዬ እኮ ነው። እዲያ የሷ ዘመዶች በየጊዜው ይፈነቸራሉና የመሰለ ልጅ ከቀብር ቀብር መንከራተት አለባት እንዴ? የሷ አይን ይሁን እንዴ? እሱ ነው ምንም ማያስፈልው ሀማ ማያስጠጣ። Thank you.
ሄሎ ደህና መሹ ማዘር እንደምን አመሹ እንደምን አመሸሽተ እግዚአብሔር ይመስገን ማዘር ናርዶስ ትኖራለች ናርዶስ የለችም በያት በሽተኛ አድርጋ አመጣቻት ደግሞ ልትገላት አማራት እንዴ ናርዶስ አልገባችም ስትገባ ትደውልሽ እህተ እሺ ማዘር ደህና ደር አሜን ደህና ደር ለኮምን እንደምታስበ አይገባኝም ይሉኝታ አይገልሻ ጓደኛዋ ናት ብዬ እኮ ነው ሙሉ ቀኑ እንደ ስልኮ ሳጀማ ያረጋ ለቤት ስልኮ ሞክረላት ደህና መሻችሁ ደህና ናርዶስን ፈልጌ ነበር የለች ማን አንተ ጓደኛዬ ከመስሪያ ቤት ስም የለህም እንዴ ሶፎንያስ የለችም እሺ ናርዶ ኮኔ ለም ጥያቄ ቆይ እታ ጋር ለምን አትመጣለት ደውዬላት ነበር ሷም ጋር ያለች ሶፎንያስ ስራ መጀመር አለበት ራስን እኮ እየጣልክ ነው ስለምትወደይ ነው ወይን ስለአረግስኩ ነው ንጋብ ያልከኝ አለች በቃ ለመጨረሻ ጊዜ አወራችሁት እንን አባቷ ያሉትን ይበሉ ቤት ሄዳ አግኛትና ተነጋገሩ ዩ ቃሉ ራስ ቆይ ምን ማለት ሶፎንያስ ቤት ሄዳ አነጋግራት አይደለም ምንን ቀርቶ ወታንም ሊያስገባታል ዘለ ደሙኒን በጣም ያስጨነቀኝ የሷንም የልጄንም ደንነት ማወቃቸው
ጥሩ ሰዓት መጣሽ ቁርስ ልበላ ስልሽ አረ እኔ ምግብ አልፈልግም ምን ሆነሻል እኔ እንጃ እህተ ጭንቀቱ ነው መሰለኝ ጥሩ ስሜት አይሰማኝም አይዞሽ ትንሽ እንብላና ወጣ ብለን እንዝናናለን ያኔ ይለቅሻል ጭንቀቱ ብቻ መሰለሽ እንዴ እምበላው ምግብ ራሱ አይስማማኝም ጨጓራይ ነው መሰለኝ ወተት ይቅረባ ወተት ጠጪ ወተት አቀቢ እኔ የምልሽ ናርድ እንደዚህ ሲሪየስ ከሆነ ለምን ወደ ክሊኒክ አንሄድም እህቴ ለጭንቀት ክሊኒክ ይሄዳል እንዴ ኦይ ምን ቢው ከኛ የተሻለ እነሱ ምክርም ቢሆን ይሰጡናል ደግሞ ከመቼ ወዲያ ነው ወተት እንደዚህ በፍቅር መጨለጥ የጀመርሽ ቆዮብሽ አይደል? አዎ ምን ሆነሽ ነው? መንገዱ ብታይ ጭንቅንቅ ብሏል። ምን ተባለሽ? ጠብቂኝ ዶክተር ካልከታ። ማሽም ገና በቃ እዚህ ልጠብቅሽ። አይገርምሽም ግን ዶክተር ፕሪግናንሲ ቴስት አርጊ ብሎኝ እኮ ሰጥቼ መምጣቴ ነው ምን ብለሽ ነው እንደዛ ያለሽ በቃ ምግብ ስበላ ይቅለሸልሽኛል
እዚህ ጡቴን ምናምን ያመኛል ምናምን አልኩት። ይህች እንደዚህ ስሜት አለሽ እንዴ? እንደዛማ ከሆነ እውነቱን ነው ቼክ ማድረጉ አይከፋ እንዴ? ያምሻል እህት፣ በንፋስ ነው እንዴ ማረግዘው? በንፋስ የሚሆን በደመና ብቻ መታየትሽ አይከፋ። አንቺ በጣም አንድ 10 ደቂቃ ጠብቂ ብሎኛል። ወለድ ባልችልስ ብለ ተፈራል? አርግዣለሁ። አይገርምሽ? ይገርምኛል እንጂ። ዳይ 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 ዳውን ወደ ሶፊ ጋር